ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች በሰዓቱና ጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ ክብራን አድማጮች አሁን ከሰዓታት በፊት የወጡ መረጃዎች እንደሚያመላክቱት በኦሮሚያ ክልል አንድ ከፍተኛ የመንግስት ባለስልጣንና ሌሎችም አምስት ሰዎች መገደላቸው ተሰምቷል በጉዳዩ ላይ ዝርዝር ዘገባን የማስደምጣችሁ ይሆናል በሌላ በኩል ከቀናት በፊት በተለያዩ መገናኛ ብዙሃን በስፋት ተዘግቦ የነበረው በተለይም ኦነክሽኒ የተባለው ቡድን ቻይናውያን አግቷል መባሉን ተከትሎ በዚህ ጉዳይ ላይ የኦሮሚያ ክልል ምላሽ ሰጥቷል ቻይናውያንን ኦነክሽኒ አግቷል በሚለው ጉዳይ ከዚህና ከሌሎችም ጉዳዮች ጋር በተያያዘ ዝርዝር ከኦሮሚያ ክልል የተገኙ መረጃዎችን የማጋራችሁናል እስራኤልና ፊሊስጤም መካከል በተከሰተው ግጭት አሁንም በርካታ ሰዎችን እየፈጀ ሲሆን ነገር ግን ከዚህ ጋር በተያያዘ ክብራን አድማጮች አንድ ይወጣ በጣም አስገራሚ ጉዳይ አለ በእስራኤልና በፊሊስጤም መካከል ይወጣ አንድ የሳተላይት ምስልን በተመለከተ ይወጣው መረጃ በርካታ ያለማ ቀፍ መገናኛ ብዙሃንን በጉዳዩ ዙሪያ በስፋት ያነጋገረ ይገኛል ይሄ መደመጥ ያለበት መረጃ ነው ከወቅቱ ጋር በተያያዘ በሳተላይት ጉዳይ ምንድነው ያነጋገረ ያለው በእስራኤልና በፊሊስጤም መካከለ የሚለውን በጉዳዩ ዙሪያ በስፋት አስደምጣቸዋለሁ ክብራን አድማጮች እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ ወደ ዝርዝሩ አለፍኩ አብረን ቆይ በቀድሚያም የቀድሞው የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች መገደላቸውን የአካባቢው ባለስልጣናት ከሰዓታት በፊት አስታወቁ። እነዚህ አምስት ሰዎች የተገደሉት ከቆንዳላ ወረዳ ወደ መንዲ እየተጓዙ እንደነበር የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ለቢቢሲ አረጋግጠዋል። ለሥራ ጉዳይ በመጓዝ ላይ የነበሩት የቀድሞው የጸጥታ ቢሮ ኃላፊ አቶ ዋቅጋሪ ቀጀላና ሌሎችም ባልደረቦቻቸው የገደሉት ታጣቂዎችም ኦነግሸኒ በመባል የሚጠሩትና በቅርቡ በአሸባሪነት የተፈረጁት ቡድኖች ናቸው ሲሉ አቶ ኤልያስ ተናግረዋል። አቶ ኤልያስ ጨምረው እንደሚያብራሩትም በታጣቂዎች የተገደሉት አምስቱ ሰዎችም በሁለት መኪና ሆነው እየተጓዙ ሳለ ጥቃቱ እንደተፈጸመባቸው አስረድተው ከዞን አመራር በተጨማሪ አንድ አሽከርካሪና ጥበቃ ለማድረግ ከዞኑ አመራር ጋር አብረው ሲጓዙ የነበሩ ሁለት የሚሊሻ አባላትና አንድ የኦሮሚያ ፖሊስ አባል መገደላቸውን ተናግረዋል። ከሟቾቹ መካከል የቀድሞ የዞኑ አመራር የቀብር ስነ ስርዓትም መፈጸሙ የተገለጸ ሲሆን እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን የምዕራብ ወለጋ ዞን አስተዳዳሪው ገልጸዋል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤንሻንጉል ጉሙዝ ክልሎች በሚዋሰኑበት ስፍራ መሆኑን አቶ ኤልያስ ኡመታ አመልክተው ጥቃት ፈጻሚዎቹን ለሚያዝ በአካባቢው የመንግስት የጸጥታ ኃይሎች ፍተሻ እያደረጉ ነው ብለዋል። አቶ ዋቅጋሪ ቀደም ሲል የምዕራብ ወለጋ ዞን የሰላምና ጸጥታ ቢሮ ኃላፊ በመሆን አገልግለዋል። ከዚህ በፊትም የወረዳ አስተዳዳሪ እንዲሁም የከተማ ከንቲባ መሆኑንም አስረድተዋል። ከአንድ አመት ወዲህ ደግሞ የዞኑ መንገዶች ባለስልጣን ኃላፊ በመሆን ሲሰሩ እንደነበር አቶ ኤልያስ ተናግረዋል። የአራት ልጆች አባት የነበሩት አቶ ዋጋሪ ታታሪ ጠንካራ ሰራተኛ በህዝብ ዘንድም ተቀባይነት የነበራቸው ናቸው ሲሉ ተናግረዋል። አቶ ዋጋሪ የሁለተኛ ዲግሪ ትምህርታቸውን አጠናቀው ለምረቃ እየተቃረቡ ነበር። በኦሮሚያ ክልል በዚህ አመት ባለፉት 8 ወራት ብቻ 18 የመንግስት ባለስልጣናት 112 የፖሊስ አባላትና 42 ሚሊሻዎችም መገደላቸውን የፌደራል ጠቅላይ አቃቤ ህግ ባለፈው ሳምንት ይፋ ባደረገው መግለጫ ላይ ማመላከቱን ከዚህ ቀደም በነበረኝ ዜና ዘገባ ወደ እናንተ ማድረሴ አይዘነጋም። ይህ በእንዲህ እንዳለ በኦሮሚያ ክልል በምዕራብ ወለጋ ውስጥ 3 ቻይናውያን የማዕድን አውጪ ኩባንያ ሰራተኞች በታጣቂዎች ታግተዋል መባሉን ሐሰት ነው ሲሉ የዞኑ ባለስልጣን አስተባበሉ። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ኦነግ ሸኔ ቡድን ባለፈው ሳምንትም ማብቂያ ላይ ባወጣው መግለጫ በምዕራብ ወለጋ መንዲ ከተማ አቅራቢያ 3 የቻይና ዜጋ የሆኑ የማዕድን ሰራተኞችን አግቼ ይዣለሁ ብሎ ነበር። ይሁን እንጂ ምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ጨምረው እንደተናገሩት በዞኑ ውስጥም ታግተው የሚገኝ የውጭ ዜጋ የለም ሲሉ የገለጹ ሲሆን የቡድኑ መግለጫም ሐሰት ነው ብለዋል። አቶ ኤልያስ ጨምረውም በዞኑ ውስጥ ታግቶ የሚገኝ ቻይናዊ አለመኖሩን አረጋግጫለሁም ብለዋል። በምዕራብ ኦሮሚያ የተለያዩ ጥቃቶችን እንደሚፈጽም የሚነገረው መንግስት ሸኔ እያለ የሚጠራው ቡድን በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ቡድን ተብሎ መፈረጁ ይታል።
ይታወቃል። ይቡድም ባለፈው ቀዳሜ በመዕራብ ወለጋ ዞን መንዲ ከተማ አቅራቢያ በማድን ስራ ላይ ተሰማርተው የነበሩ 3 የቻይና ዜጎችን አግቻለሁ ማለቱን በተለያዩ ዓለም አቀፍ መገናኛ ብዙሃንም ተዘግቦ ነበር። በመግለጫውም ተፈጸመ ላለው እገታ ምክንያትም በመንግስትና በማድን አውጪዎች መካከል የተደረሰው ስምምነት ህጋዊ አይደለም በሚል ነው። ከኦሮሞ ነጻነት ግንባር ተነጥሎ የትጥቅ ትግል እያደረገ መሆኑን በተደጋጋሚ የሚገልጸው ይህ ቡድን በአካባቢውም የሚደረገው የማድን ቁፋሮ በርካቶች ከቀያቸው አፈናቅሏል፣ በአካባቢው ላይም ጉዳት እያስከተለ ነው ብለዋል። ይህ ቡድን የ3 ቻይናውያን ማድን አውጪዎች ሰራተኞችን አግቻለሁ ይበል እንጂ 3ቱ ቻይናውያን የሚሰሩበት ድርጅት ማንነት፣ በየትኛው የማድን ማውጣት ተግባር ላይ ተሰማርተው እንደነበር፣ የቻይናውያኑ ኃላፊነት ምን እንደሆነ ያለው ምንም ነገር የለም። የታጣቂ ቡድኑ ነው ከተባለው መግለጫ ጋር ታግተዋል የተባሉ የ3 ሰዎች ፎቶግራፍም የተሰራጨ ቢሆንም ስለ ግለሰቦቹ ማንነት የሚገልጽ ዝርዝር መረጃ ግን ምንም የለም ተብሏል። ጉዳዩን በተመለከተ ባለፉት ጥቂት ቀናትም ከኢትዮጵያ መንግስትም ሆነ አዲስ አበባ ከሚገኘው የቻይና ኤምባሲ እስካሁን የተባለ ነገር የለም። በጉዳዩ ላይ አስተያየታቸውን የሰጡት የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ እገታውን በተመለከተ በማህበራዊ ሚዲያ የተባለውን አንብበናል፣ ውሸት ነው፣ አረጋግጠናል ብለዋል። በወረዳችን በቀበሌያችን መሰል ነገር አለመከሰቱን አረጋግጠናል የሚሉት አቶ ኤልያስ ጨምረውም በአካባቢው የኢንቨስትመንት ፈቃድ የወሰዱ ቻይናውያንም ፈጽሞ የሉም ብለው አረጋግጠዋል። መንዲ ከተማ የቱርክና የህንድ ዜጎች ማዕድን የማውጣት ስራ ተሰማርተው እንደሚገኙ የገለጹት አቶ ኤልያስ በአካባቢው ባለው የጸጥታ ችግር ምክንያትም ዘወትር በስራ ገበታቸው እንደማይገኙ ተናግረዋል። በሌላ በኩል የመነሲቡ ወረዳ አስተዳዳሪ አቶ ማቴዎስ ታመነ ይህ ክስተት እርሳቸው በሚያስተዳድሩት ወረዳ በተመሳሳይ አለመከሰቱን ተናግረው በቤንሻንጉል ጉሙዝ ክልል ኦዳ ቢልዱጊሉ ወረዳ እገታው ተፈጽሟል የሚል መረጃ እንዳላቸውም ነገር ግን በመረጃ ደረጃ ብቻ እንደሆነ ተናግረዋል። ይህም በተመለከተ የቤንሻንጉል ጉሙዝ ክልል እስካሁን ያለው ነገር የለም። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው ስለ ጉዳዩ ምንም የማውቀው ነገር የለኝም ብለዋል። ኦሮሚያ ክልል ውስጥ የውጭ ሀገር ዜጎች ታፍነዋል የሚል መረጃ የለኝም። ኦሮሚያ ውስጥ ቢሆን ኖሮ መረጃው ይደርሰ የነበረ አልደረሰኝም ብለዋል። ከሁለት ዓመት በፊት መንዲ ከተማ አቅራቢያ ታጣቂዎች ፈጸሙት በተባለ ጥቃት 2 የውጭ ሀገር ዜጎችን ጨምሮ 5 የማዕድን አውጪዎች መገደላቸው አይዘነጋም። በምዕራብ እና በደቡብ ኦሮሚያ አካባቢ ባለፉት ጥቂት ዓመታትም በታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች በርካታ የመንግስት ባለስልጣናትና በርካታ ንጹሃን ዜጎችም መገደላቸው አይዘነጋም። በሌላ ዜና የዓለም አይኖች በሙሉ ወደ መካከለኛው ምስራቅ ናቸው። የእስራኤልና የሐማስ ግጭት ከተቀሰቀሰ እነሆ 8ኛ ቀኑን ይዟል። በዚህም በ8ኛ ቀኑ አሁንም በርካታ ንጹሃን ዜጎች እየተጎዱ ሲሆን እስራኤል ተደጋጋሚ ከፍተኛ የአየር ጥቃት ስትሰነዝር፣ ሐማስም ከ3000 በላይ የሚሆን ሮኬቶችን ወደ እስራኤል ምድር እያዘነበ ነው። በዚህ መሃል በርካቶችን እያነጋገረ ያለ አንድ ጉዳይ የመገናኛ ብዙሃንን ትኩረት ስቧል። ይኸውም ነዋሪዎች የተጨናነቀችው ጋዛ ስለምን በጎግል ካርታ ላይ ደብዝዛ ትታያለች የሚለው በርካቶችን ያነጋገረ ጉዳይ ነው። ይህ ጉዳይ ለማንኛውም ግለሰብ ይፋዊ የሆነ መረጃን ተጠቅመው ጥቃትና ውድመት የደረሰባቸውን አካባቢዎች የሚከታተሉ ተመራማሪዎች አይን ውስጥ በእጅጉ ከገባ ቆይቷል። እነዚህ መረጃዎችንም ተጠቅመው ምርምር የሚያደርገው ሳሚር ከፍተኛ ጥራት ያላቸው የሳተላይት ምስሎችን በእስራኤልና ፊሊስጤም ድንበሮች አካባቢ ማግኘት አለመቻለን ወደ ኋላ ጎትቶናል ይላል። በእስራኤልና በፊሊስጤም ድንበር አካባቢ ምንም እንኳን ከፍተኛ ጥራት ያላቸው ምስሎች የሚያቀርቡ ሌሎች ኩባንያዎች ቢኖሩም ጎግል ሄርዝ የተሰኘው መተግበሪያ ላይ የሚታየው የሳተላይት ምስል ግን ጥራቱ እጅጉን የወረደ ነው ተብሏል። እነዚህ ምስሎች ተጠቅመው በጋዛ ከተማ መኪኖችን ለመለየት እንኳን አዳጋች ነው ተብሏል። ይህንን ከሰሜን ኮሪያዋ ከተማ ፒዮንግያንግ ጋር ቢነጻጸርም በከተማ የሚወሰዱ የሳተላይት ምስሎች መኪኖች እንዲሁም ግለሰቦችን በሚገባ መለየት ያስችላል። ግጭት ባለባቸው አካባቢዎች የሳተላይት ምስል እጅጉን ጠቃሚ ነው። በመካከለኛው ምስራቅ ባለው ከፍተኛ ውጥረት እስራኤልና ጋዛ የሚያስወነጭፏቸው ከፍተኛ ሚሳይሎችና የሚመቷቸውንም ህንፃዎች ለመለየት የሳተላይት ምስሎች ሁነኛ መሳሪያዎች ናቸው።
ይሁን እንጂ በበርካቶች ዘንድ ጥቅም ላይ እየዋለ የሚገኘው ጉግል ሄርዝ በጋዛ አካባቢ የሚታየው ምስል ጥራቱ እየወረደ በመሆኑ በሚገባ ምድር ላይ ያለውን ሁኔታ የሚያሳይ አይደለም ብለዋል። የቢሊንግ ካት ጋዜጠኛው ኤሪክ ቶለር እንደሚለው ከሆነ ጉግል ሄርዝ ላይ ያለው የቅርብ ጊዜ ምስል የተወሰደው በ2016 ነው። እናም የሚረባ አይደለም። በሶሪያ የሚገኙ የተወሰኑ ገጠራማ አካባቢዎችም ቀረብ አድርጌ ለማየት ስሞክርም ከዚያ ጊዜ ጀምሮ ከ20 በላይ ምስሎችም በከፍተኛ ጥረት ተወስደዋል ይላል። ጉግል በበኩሉ አላማው በጣም ጥግግት የበዛባቸው አካባቢዎች በየጊዜው ምስሎቹን ማደስ እንደሆነ ቢናገርም ይህ ግን በጋዛ የተተገበረ አይመስልም። የአሜሪካ መንግስት የሳተላይት ምስል የሚያቀርቡ ኩባንያዎች ላይ እስከ ባለፈው አመት ድረስ በእስራኤልና በፊሊስጤም ድንበር አካባቢዎች ጥራት ያለው ምስል እንዳያቀርቡ ከፍተኛ ክልከላ አስቀምጦ ነበር። ይህ ገደብ የተጣለውም በእስራኤል አሳሳቢነት ሲሆን በዚህም የተነሳ የአሜሪካ ኩባንያ በአካባቢው ዝቅተኛ ጥራት ያላቸው ምስሎችን ብቻ እንዲያቀርቡ ይገደዳሉ። እንዲህ አይነት ገደቦች የጦር ካምፖች ባለባቸው አካባቢዎች የተለመዱ ቢሆንም ነገር ግን አንድ ሀገር ሙሉ በሙሉ ጥራቱ የወረደ የሳተላይት ምስል ሲኖራት ጋዛ የመጀመሪያው ነች። ለቢቢሲ ዘገባ ህጉ እስራኤልን ብቻ ቢጠቅስም የፊሊስጤም ድንበር አካባቢዎችንም አካቷል። ይሁን እንጂ ከአሜሪካውያን ውጪ በባለቤትነት የተያዙ የሳተላይት ምስል አቅራቢያዎችም ለምሳሌ የፈረንሳይ ኩባንያ ኤርባስ በዚህ አካባቢ በከፍተኛ ጥራት የተነሱ ምስሎችን ሊያቀርብ ይችላል። በዚህም የተነሳ ከባለፈው አመት ሐምሌ ወር ጀምሮ አሜሪካም ይህንን ህጓን እንድትሰርዝ ተገድዳለች። አሁን የአሜሪካ ኩባንያዎች በአካባቢው ከፍተኛ ጥራት ያለው ምስል ያቀርባሉ። ቢቢሲ ጉግልንና አፕልን ያነጋገረ ሲሆን አፕል በቅርቡ በአካባቢው ያሉትን ምስሎች ከፍተኛ ጥራት ወዳላቸው ለማሻሻል እየሰራ መሆኑን ገልጿል። ጉግል በበኩሉም ምስሎቹን ከተለያዩ አካላት እንደሚያሰባስብ ገልጾ ከፍተኛ ጥራት ያላቸው ምስሎችንም በቅርቡ ወቅቱም ይካተታሉ ብሏል። አክሎም አሁን ግን የማጋራት ሐሳብም እንደሌለው አስታውቋል። ጉግል ሄርዝና አፕል ማፕስ ምስሎቻቸውን የሚወስዱት ከሳተላይት ምስል አቅራቢ ድርጅቶች ነው። ማክሳርና ፕላኔት ላብስ ሁለት ትልልቅ የሳተላይት ምስል አቅራቢ ሲሆኑ በእስራኤልና ጋዛ ከፍተኛ ጥራት ያለው ምስሎችንም ያቀርባሉ። ሁለቱም ኩባንያዎችም በአሜሪካ ተጥሎ የነበረውን እገዳ ከተነሳ ወዲህ በአካባቢው ከፍተኛ ጥራት ያላቸው ምስሎችን እያቀረቡ መሆኑን አስረድተዋል። ነገር ግን ለሕዝብ ክፍት የሆነን መረጃ በነጻ በመውሰድ የሚጠቀሙ ተመራማሪዎች የሚገለገሉባቸው መተግበሪያዎች በነጻ የሚገኙትን ብቻ በመሆኑ ከፍተኛ ጥራት ያላቸው ምስሎችን ማግኘት አዳጋች ያደርጋል። ይህም አሁን በፊሊስጤምና በእስራኤል መካከል እየተካሄደ ካለው ጦርነት ጋር ተደምሮ ሲታይ ደግሞ ጉዳዩ ሌላ መልክ ሊይዝ ይችላል ሲሉ በርካታ ተንታኞች እየገለጹ ይገኛሉ። ክቡራን አድማጮች ለሰዓቱ በተሰማችሁ ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸር ያቆየን።